ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? አንድ ሰበር ዜና አግኝተናል ከኢትዮጵያ ኒውስ ኤጀንሲ። እንግዲህ የህዋት ጁንታ ለግብዣ በሚል ጠርቶ አግቷቸው ከነበሩት የሰሜን እዝ ምክትል አዛዥ ለኦፕሬሽን ብርጋዴር ጀነራል አዳምነህ መንግስቴን በፎቶ ላይ የምታዩቸውን ሰውዬ ጨምሮ 1000 ያህል የሰሜን እዝ መስመራዊና ከፍተኛ መኮንኖችን የአገር መከላከያ ሰራዊትና የፌዴራል ፖሊስ አባላት በሰሩት የጋራ አሰሳ አስለቅቀዋል ብለዋል የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ለኢዚያ እንደገለጹት። የህወሓት ጁንታ ጥቅምት 24 ቀን ምሽት ላይ እራት ለጋብዛቸው ብሎ ከጠራ በኋላ አፍኖ በመውሰድ አግቷቸው ቆይቷል። የጁንታው ኃይል መስመራዊና ከፍተኛ መኮንኖችን በሸሹበት ቦታ ሁሉ ይዟቸው ሲጓዝ ቆይቶ በቀድሞ የትጥቅ ትግል ወቅት የማዘዣ ቤት በነበረው አዴት በሚባል ቦታ አግቷቸው እንደነበርና የጁንታው ታጣቂ ኃይል መደበቁ በአሰሳና በጥናት ተደርሶበታል። በዚህም መሰረት የአገር መከላከያ ሰራዊትና የፌዴራል ፖሊስ ባደረጉት የጋራ አሰሳ እና እርምጃ መስመራዊና ከፍተኛ መኮንኖችን ምንም ጉዳት ሳይደርስባቸው ከጁንታው አስለቅቀዋል ማለት ነው። ሰራዊቱ ያስለቀቃቸው 1000 ያክል የመስመራዊና ከፍተኛ መኮንኖች አሁን ላይ ሰራዊቱን መቀላቀላቸውን ሜጀር ጀነራል መሐመድ ገልጸዋል ይላል። እንግዲህ ይሄ መልካም ዜና ነው። ነገር ግን ባለፈውም ዶክተር ደብረጽዮን እንደተያዙና ቆስለው እየታከሙ እንደሆነ እንደዚሁም ከጌታቸው አሰፋ በስተቀር በብዛት የህዋት ትልልቅ መሪዎች እንደተያዙ ዘግበን ነበረ። ነገር ግን መንግስት ይህን ነገር እስካሁን አልገለጸም። እንግዲህ እነዚህ ትልልቅ መሪዎች የታፍነው የነበሩ መሪዎች እንደዚህ ከተለቀቁ ህዋቶች በየቦታው ሲዘዋወሩ ይዘዋቸው ይዞሩ የነበሩ መሪዎች ናቸው እና አሁን እኛ መጀመሪያ ያልናቸውን በተለይ ደብረጽዮንና የእሱን ጓደኞች ትላልቅ መሪዎችን ጨምሮ ተያዙ፣ የተወሰኑት ተገደሉ የሚለውን መረጃ እውነት የማድረግ እድሉ በጣም ሰፊ ነው የሚሆነው። ለምን የማይያዙ ከሆነ እነዚህን ሰዎች ጥለው የሚሸሹ አይመስለኝም። እንደሰማሁት ከሆነ ዛሬም በሰፊው ፌስቡክ ላይ ሲዘዋወር የነበረው መረጃ እንደሚያመለክተው ከሆነ ከጌታቸው አሰፋ በስተቀር ሙሉ በሙሉ ማለት ይቻላል የሞቶ ሞቶ የሚያዘው ተይዞ የቆሰለው እየታከመ እንደሆነ በደንብ በሰፊው እየተዘዋወረ ይገኛል። ስለዚህ በዚህ ዜና ውስጥ በሚዘዋወሩ ባልኳችሁ መረጃ ውስጥ እኚህ ዛሬ የተለቀቁት ብርጋዴር ጀነራሉም እንደተለቀቁ ተዘግቧል። ስለዚህ መንግስት ምንድን ነው ያደረገው? ቀስ በቀስ የሆነውን ነገር ነው ትላንት ከትላንት ወደ ፌስቡክ ላይ ይዘዋወር የነበረው መረጃ ነው ቀስ በቀስ እየለቀቀ የሚገኘው። ስለዚህ ደብረጽዮን ተይዟል፣ እንደዚሁም የእሱ ጓደኞች አብሮት ይሰሩ የነበሩ ታላላቅ የህዋት አመራሮች ተይዟል የሚለውን ነገር በዚህ ራሱ ማረጋገጥ እንችላለን። ለማንኛውም በሚቀጥሉት አንድ ቀን ሁለት ቀን ሙሉ በሙሉ የሚገለጽ ይመስለኛል። በእኔ እምነት ከጌታቸው አሰፋ በስተቀር ሙሉ በሙሉ እንደተያዙ ነው የማምነውም። ከትላንት በስቲያ ስለ ደብረ ጽዮን የዘገብነው መረጃም እንደተያዙም የዘገብነው መረጃ ትክክል ነው ብዬ ነው የማምነው። ለማንኛውም እንግዲህ አንድ ሁለት ቀን ከመንግስት እስከሚወጣ መጠበቅ አለብን። አዲስ አውቶች ነን። በአዳዲስ መረጃዎች ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ። እስቲ እንወያይበት፣ ጻፉልኝ።